سلام تينا يستلن ود يهابشا فلوغرز بيتساوش اندامن سنبتاچو يزاريو پروگراماچن يمتوكرو متايت يالباچون يا هوليوود تكاتاتاي فيلموچ لاي نو ابراچون قويو ينن فيديو لايك شير نا كومنت بمادرك يا چانالاچن بيتساب يهونو ايالن ود پروگراماچن انغبا በአስረኛ ደረጃ ላይ የሚገኘው ናይት ኤጀንት የተሰኘው አክሽን ፊልም ሲሆን ይህን ፊልም ፕሮዲውስ ያደረገው ሻን ራያን ነው። ሻን ራያን ዘ ሺልድ የተሰኘውን ፊልም ፕሮዲውስ ያደረገ ግለሰብ ነው። ይህን ፊልም ላይ የሚተውኑት አክተሮች ብዙም ታዋቂ አይደሉም። ይህን ፊልም የመተኩረው አንድ የኤፍቢአይ ኤጀንት ላይ ሲሆን ዋይት ሃውስ ውስጥ ያለውን የካዲዮች ሴራ ውስጥ ባልገመተው መንገድ ገብቶ ራሱን ሲያገኝ ነው። ይህን ፊልም አንድ ሲዝን ብቻ ሲኖረው Netflix ሁለተኛውን ሲዝን መቼ እንደሚወጣ አልገለጸም። በ9ኛ ደረጃ ላይ የሚገኘው The Sandman የተሰኘው ፋንታሲ ሱፐርናቹራል ድራማ ነው። ይህም ፊልም የመጽሐፍ ታሪክ ሲሆን Neil Gaiman የተሰኘ ጸሐፊ አለው። የፊልሙም ታሪክ የሚያተኩረው Sandman ላይ ወይም Dream ላይ ሲሆን ለክፍለ ዘመን ያህል ታስሮ የቆየ ምታታዊ ፍጥረት ላይ ነው። በዚህም እስር ዘመኑ በአለም ላይ ባስከፊ ሁኔታ ችግሮች ተፈጥረው ከእስርም እንደወጣ እነኚህን ችግሮች ለመፍታት የሚያሳልፈው ውጣ ወረድ ላይ የሚያተኩር ፊልም ነው። ይህም ፊልም አንድ ሲዝን ሲኖረው ሁለተኛውም እየተሰራለት ይገኛል። በ8ኛ ደረጃ ላይ የሚገኘው Shadow and Bone የተሰኘው ፊልም ነው። ይህም ፊልም Shadow and Bone ከተሰኘው መጽሐፍ የተተወነ ነው። ይህን ፊልም የሚያተኩረው አንዲት ሴት ወታደር በውስጧ ያለውን አስማት ካሳየች በኋላ ይህንን ኃይል ዓለማቸው ላይ ያለውን መጥፎ ኃይል ለማስወገድ ከወንድ ጓደኛዋ ጋር የሚያልፉትን ሂደት ላይ ያተኩራል። ይህን ፊልም ሁለት ሲዝን አለው። በ7ኛ ደረጃ ላይ የሚገኘው The Lincoln Lawyer የተሰኘው ፊልም ሲሆን ይህም ድራማ ከማይክል ኮነሪ ኖቨል የተተወነ ነው። የፊልሙም ዳይሬክተር ዴቪድ ኢ ኬሊ ሲሆን ዋና ተዋናዩ ማይክል ሄነር የተሰኘው ጠበቃ ላይ ያተኩራል። ይህም ሰው ሎስ አንጀለስ ውስጥ ሲገኝ ማንኛውንም አይነት የፍርድ ቤት ጉዳዮች በመያዝ ከቢሮው ይልቅ ሊንከን ናቪጌተር የተሰኘው መኪና ውስጥ ሆኖ የሚያሳልፍ ግለሰብ ላይ የሚያተኩር ድራማ ነው። ይህም ድራማ አንድ ሲዝን ሲኖረው ሁለተኛውም ሲዝን እየተሰራለት ይገኛል። በ6ኛ ደረጃ ላይ የሚገኘው Wednesday የተሰኘው ፊልም ሲሆን ይህም ፊልም አዳምስ ፋሚሊ የሆነችው Wednesday ላይ የሚያተኩር ድራማ ነው። እዚህም ሱፐርናቹራል ኮሜዲ ሆረር ፊልም ላይ ኪም ቢትን ኤክዚኪዩቲቭ ፕሮዲውሰር እና ዳይሬክተር ነች። ፊልሙም Wednesday Nevermore የተሰኘው አካዳሚ ገብታ የምታሳልፈውን ህይወት ይዳስሳል። ይህን ፊልም ከትልቅ እስከ ትንሽ እድሜ ክልል ውስጥ ላለ ሰው ይሆናል። ፊልሙም አንድ ሲዝን አለው። ሁለተኛውም ሲዝን እየተሰራለት ይገኛል። በ5ኛ ደረጃ ላይ የሚገኘው Cobra Kai የተሰኘው ፊልም ሲሆን ይህም ማርሻል አርትስ ኮሜዲ ድራማ የመጀመሪያ ካራቴ ኪድ ፊልም ቀጣይ ፓርት ነው። ፊልሙም የሚያተኩረው ከመጀመሪያው ፊልም ከሶስት አስርት ዓመታት በኋላ ነው። የፊልሙም ዋና ተዋናዮች ራልፍ ማቺዮ እና ዊሊያም ዛፕካ ናቸው። ጆኒ የተሰኘውም ሰው የድሮን ኮብራ ካይ የተሰኘውን ዶጆ መልሶ ከከፈተ በኋላ ያለውን ህይወቱን የሚያስቃኝ ፊልም ነው። ፊልሙም አምስት ሲዝኖች ሲኖሩት 6ኛ እና የመጨረሻውም ሲዝን እየተሰራለት ይገኛል። በ4ኛ ደረጃ ላይ የሚገኘው Ozarks የተሰኘው ፊልም ሲሆን ይህም ክራይም ድራማ ፊልም Jason Bateman እና Rural Lane ዋና ተዋናዮቹ ሲሆኑ በፊልሙም ላይ Mordy እና Wendy Burt ሆነው ይተውናሉ። ፊልሙም የሚያተኩረው ህገወጥ የገንዘብ ዝውውር ለሜክሲካን ወንበዴዎች የሚሰሩ ስራ ላይ
سيبلاش ياللون يمودي إنه يبتسبون هيوت ملو بملو بالتاسة بملكو سيك أير يمياساي فيلمنو يهم فيلم عرات سيزن ياللو فيلمنو عرات تنيوم يمجرشو سيزنو بسوس تنيا درجالة يميقنيو Power Book 2 يتسنيو فيلم سيهون يهم فيلم Power كتسنيو فيلم يكتلا درامانو بفيلموم لاي يا سنت باتريك بيتسب لا يميتا كورسيهون بيتسب وست يكررو عند وندلج تاريك بيتسبون لماستدارر تمرتون إيجاتمارا يميسالفون جزيات لاي يميتا كور درامانو يهم فيلم سوستانيا سيزن لاي درسوال يزيهم فيلم تاريك جن بدن بلا مردات باور يتسنيون فيلم مايت أسفلاجي نو በሁለተኛ ደረጃ ላይ የሚገኘው Stranger Things የተሰኘው ፊልም ነው። ይህም ሳይንስ ፊክሽን ሆረር ድራማ የተዘጋጀው በDuffer's Brothers ሲሆን በ1980ዎቹ ውስጥ የሚያወጠነጥን ታሪክ ነው። እንደ ሳይንስ ፊክሽን ፊልምነቱ በዘመናችን አሪፍ ከሚባሉት ተከታታይ ፊልሞች መካከል አንዱ ነው። ይህም ፊልም አራት ሲዝኖች ሲኖሩት አምስተኛና የመጨረሻው እየተሰራለት ይገኛል። በአንደኛ ደረጃ ላይ የሚገኘው Peaky Blinders የተሰኘው ፊልም ነው። ይህም ክራይም ድራማ የተዘጋጀው በስቲቭ ናይትስ ሲሆን ፕሮዲውስ የተደረገው ደግሞ በቢቢሲ ነው። ፊልሙም የሚያተኩረው አንድ ቶማስ ሸልቢ የተሰኘ ግለሰብ ላይ ሲሆን የዚህም ግለሰብ የተደራጀ ወንበዴ ቡድን ኢንግላንድ ውስጥ ከመጀመሪያው ዓለም ጦርነት በኋላ የሚያሳልፉትን ህይወት የሚያስቃኝ ፊልም ነው። ፊልሙም 6 ሲዝኖች ሲኖሩት የመጨረሻውም 6ኛው ሲዝን ነው። ውድ ተመልካቾቻችን የዛሬው ፕሮግራማችን ይሄንን ይመስል ነበር። አስተያየቶቻችሁን ኮሜንት አድርጉልን። በሚቀጥለው እስከምንገናኝ ቸር እንሰንብት።